ሰላም እንዴት ናችሁ? በዚህ ቪዲዮ ስኬላር እና ቬክተር ማለት ምን ማለት ነው፣ በሁለቱ ያለው ልዩነት ምንድነው የሚለውን እናያለን። ኦኬ ስኬላር ማለት በምን ሊገለጽ የሚችል ፊዚካል ኳንቲቲ ነው። ቬክተር የምንላቸው በምን የሚገለጹ ፊዚካል ኳንቲቲዎች ናቸው የሚሉትን እናያለን። ሶ when a physical quantity ፊዚካል ኳንቲቲ ማለት አይተናል ባለፉት ቪዲዮዎች ሄዳችሁ እንደገና ማየት ትችላላችሁ። When a physical quantity is completely described by a single number, we call it a scalar quantity. Scalar የምንላቸው በምን የሚገለጹ ብቻ a single number ተጠቅመን በሲንግል ነምበር ተጠቅመን ዲስክራይብ የምናደርግ ከሆነ completely የምንገልጸው ከሆነ ፊዚካል ኳንቲቲውን ምን እንለዋለን? ስኬላር ኳንቲቲ ነው እንለዋለን ማለት ነው። Or in other words, scalar quantities are completely described by magnitude only. okay single number የሚለው magnitude የሚለውን ያመለክታል። ስለዚህ ስኬላር ኳንቲቲ ከቬክተር ኳንቲቲ የሚለያቸው አንዱና መሰረታዊ ነገር እነዚህ completely የሚገለጹ በመጠን ወይም በቁጥር ብቻ ነው without any direction. okay ዳይሬክሽን የሌላቸው ፊዚካል ኳንቲቲዎችን ምን እንላቸዋለን? ስኬላር ፊዚካል ኳንቲቲ እንላቸዋለን ማለት ነው። when a physical quantity is completely described by a single number, we call it a scalar quantity. okay ስለዚህ ጄነራላይዝ ስናደርገው ፊዚካል ኳንቲቲ በመጠን ወይም በቁጥር ብቻ የሚገለጽ ከሆነ ስኬላር እንለዋለን። then እንደዚህ ማለት ይችላል። we can say that scalar quantity has only magnitude ብቻ ካለው አንድ ፊዚካል ኳንቲቲ ስኬላር ኳንቲቲ ይለዋለሁ። ሶ ይሄ ነው መሰረታዊ መለያው። ስኬላር ነው ቬክተር ነው ለማለት አንድን የተሰጠ ፊዚካል ኳንቲቲ በማግኒቲዩድ ብቻ የሚገለጽ ኦር በሳይዝ ኦር ነምበር ማለት ነው። በማግኒቲዩድ የሚገለጽ ከሆነ ስኬላር ኳንቲቲ ይለዋለሁ። በት እንዲለየን ግን ፕላስ ዩኒት ልጨምርበት። ማግኒቲዩድ እና ዩኒት ከያዘ አንድ ፊዚካል ኳንቲቲ ምን እንለዋለን? ስኬላር ኳንቲቲ። ግን እንድትረዱልኝ የምፈልግ ስኬላር ኳንቲቲ has only magnitude ብቻ ነው ያለው። in contrast vector quantities need both magnitude and direction እና ማግኒቲዩድ ያለው ፊዚካል ኳንቲቲ በሙሉ ምን እንለዋለን? ቬክተር ኳንቲቲ እንለዋለን። ስለዚህ ቬክተር ኳንቲቲ የምንላቸው ምን አላቸው? ማግኒቲዩድ መጠንን የሚናገር ማግኒቲዩድ አላቸው። ኦኬ መጠንን የሚናገር ነገር አላቸው። ኤንድ አቅጣጫውን የሚናገር ደግሞ ሌላ ተጨማሪ ኢንዲኬሽን አላቸው፣ ዳይሬክሽንን የሚያመለክት ማለት ነው። ስለዚህ ቬክተር ኳንቲቲ የምንላቸው ሁለቱንም የያዙ ፊዚካል ኳንቲቲዎች በማግኒቲዩድ በመጠን ኦር በሳይዝ በቁጥር ሊገለጽ የሚችልና አቅጣጫን ተናጋሪ ከሆነ ፊዚካል ኳንቲቲ ኦኬ የተሰጠው ፊዚካል ኳንቲቲ አቅጣጫንም አብሮ የሚገልጽ ወይም የያዘ ከሆነ ያ ፊዚካል ኳንቲቲ ቬክተር ኳንቲቲ ነው እንለዋለን። ኦኬ ጄነራሊ ግን ቬክተር ኳንቲቲ ምን ይዟል? ማግኒቲዩድ ፕላስ ዩኒት ፕላስ ዳይሬክሽን። ስለዚህ ቬክተር ኳንቲቲ የምንላቸው ሁሉ ማግኒቲዩድ ያለው ይሄ ማግኒቲዩድ የሚለካበት ዩኒትስ ኦፍ ሜዠርመንት ያለው ኤንድ አቅጣጫ ዳይሬክሽን ያላቸው። ስለዚህ ይህ በስኬላር እና በቬክተር ኳንቲቲዎች ያለ መሰረታዊ ልዩነት ነው። በስኬላር እና በቬክተር ያሉት ልዩነቶች ማወቅ ፊዚክስን ለመማር የመጀመሪያ ክፍል ተደርጎ ይወሰዳል ወይም ይታያል። ኦኬ በመካኒክስ ኢንትሮዳክሽን ቱ ሜካኒክስ ስለምንማር ውስጥ ያሉ ሐሳቦችን ለመረዳት ቬክተር እና ስኬላር የምንላቸውን ኳንቲቲ ለይቶ ማወቅ ሁሌም ሲመጡ ስኬላር ነው ቬክተር ነው ብሎ ማወቅ እጅግ መሰረታዊ ነው። ፊዚክስን ለመማር የመጀመሪያ ክፍል ተደርጎ የሚወሰደው the difference between scalar and vectors ኳንቲቲዎችን ማወቅ ነው። ስለዚህ ጠቅለል አድርገን ስንገልጸው ስኬላር የምንለው መጠንን ብቻ የሚናገር ቬክተር የምንለው ግን
it has both magnitude and direction ያለበት። ይሄ ነው መሰረታዊ ልዩነታቸው። እሺ ወደ ኤግዛምፕል እንምጣ። ኦኬ ኤግዛምፕሎችን እንይ። assume this is point A level and this is point B, and if you want to measure the distance between point A and point B መለካት ብትፈልጉ ኦኬ በሁለቱ ዲስታንስ ያለው መለካት ብትፈልጉ ሜትር አመጣችሁ ለካችሁት then ምንድነው የለካችሁ the distance between point A and point B and እንደዚህ ብላችሁ ሪዛልታችሁን አስቀመጣችሁ እንበል assume 20 meter the distance between point A and point B 20 meter ብላችሁ አስቀመጣችሁት so ምንድነው የሚያመለክተው 20 የሚያመለክተው ማግኒቲዩድ ነው ኦኬ and m indicates units of measurement distance የሚለካ በሜትር ነው ስለዚህ ማግኒቲዩድ ፕላስ ዩኒት የያዘ በሙሉ ምንድነው ብያለሁ ስኬለር ስለዚህ distance is one example of scalar ነው ማለት ነው the distance between two points ብትለኩና ሪዛልታችሁን ብትገልጹ በመጠን ብቻ ነው ልትገልጹት የምትችሉ በመጠን የሚገለጽ ነገር በሙሉ ስኬለር ነው ብለናል ስለዚህ ዲስታንስ አንድ ኤግዛምፕል ነው የስኬላር ማለት ነው እንደዚህ አይነት ኤግዛምፕሎች ክሊር ያደርጉታል ብዬ አስባለሁ ቴምፕሬቸር ዛሬ ቀኑ በጣም ይሞቅ ነበር ወደዚህ አካባቢ ነው የነበር 30 ዲግሪ ሴልሺየስ ይሆን ነበር ስለዚህ እንደዚህ ብዬ ቀኑ ዛሬ ሞቃል እና ይሄን አካባቢ ነው ብዬ ብገልጽ 30 indicates the magnitude okay mag and degree Celsius indicates the units of measurements of temperature ነው ስለዚህ በማግኒቲዩድ ፕላስ ዩኒት የሚገለጽ በሙሉ ምንድነው ስኬለር ነው temperature another example of scalar quantity physical quantity ነው ማለት ነው ኦኬ ስለዚህ እንደዚህ ያለ ሁሉንም ፊዚካል ኳንቲ እንትን ማድረግ እንችላለን ካቴጎሪ መስጠት በቁጥር የሚገለጽ በቁጥር ወይ በመጠን የሚገለጽ በመጠንና በዳይሬክሽን የሚገለጽ ይያለ ስለዚህ ቴምፕሬቸር የስኬለር ሌላ ኤግዛምፕል ነው ማለት ነው የማንኛውንም ነገር ቴምፕሬቸር ብትለኩ በቁጥርና በለካችሁበት የቴምፕሬቸር መለኪያ መሳሪያ ነው ልትናል በኬልቪን የምትለኩ ከሆነ some numerical value with Kelvin ትገልጻላችሁ በዲግሪ ፋራናይት የምትለኩ ከሆነ በዲግሪ ፋራናይት ትናገራላችሁ ስለዚህ የለካችሁበትን ዩኒት አብራችሁ ታስቀምጣላችሁ እንጂ በመጠን ብቻ ነው so temperature has only magnitude ነው በማግኒቲዩድ we can express temperature by only magnitude ነው በማግኒቲዩድ ብቻ ነው ልንገልጸው የምንችል ሌላ ማስ የናንተ ክብደት or የኔ ክብደት 70 ኪሎግራም ብል look 70 indicates the magnitude and kg indicates the unit of the measurement okay ምንድነው የለካው ማስ በመጠንና በዩኒት ነው እየገለጽኩት ማስ ሌላ የስኬለር ኳንቲቲ ነው ስኬለር ፊዚካል ኳንቲቲ ነው ምክንያቱም መጠንንና ዩኒትስ ኦፍ ሜዠርመንት ብቻ ነው የያዘ ወይ ማስ በማግኒቲዩድ ብቻ የሚገለጽ ነው ለዛ ነው ስኬለር የምንለው ሌላ assume this is point A እንደቀደሙ and this is point B and this is a line or the road ብላችሁ ስቡትና መኪና እዚህ ጋር ላስቀምጥ okay this is the car and this car moves toward this direction ብዬ ልስብ then የዚች መኪና ፍጥነት speed ስትሄድ from point A to point B ስትሄድ 10 ሜትር per second ነበር ብል ኦኬ ብዬ ብገልጽ ስፒድዋን ወይም ፍጥነቷን የመኪናዋን from point A to point B ሄደች ይሄን ያህል ፍጥነት ነበራት ብል በሰከንድ this one indicates magnitude and meter per second indicates unit ስለዚህ speed means another example of a scalar quantity ማለት ነው speed scalar quantity ነው በምን ነው ሊገለጽ የሚችል በመጠን ብቻ የሚገለጽ ፊዚካል ኳንቲቲ ደግሞ ምን ብለናል ስኬለር ስለዚህ ብዙ ስኬለር ኳንቲቲዎችን መጥራት እችላለሁ ቮሊዩም ዴንሲቲ ኢነርጂ ታይም ወርክ በጣም ብዙ እናንተ ደግሞ እየቀረሩትን መጥራት ትችላላችሁ ወይ ማስታወስ ወይ ልጽፉልን ትችላላችሁ ይሄ ቬክተር ነው ስኬለር ነው ስለዚህ
ቬክተር የምንላቸው ስኬለር የምንላቸው ሁሉ እንዳያችሁት መጠንና ዩኒትስ ኦፍ ሜዠርመንት ያንን መጠን ልለካበት የምንችል መለኪያቸው አብሮ የሚገለጽ ከሆነ ምን እንላቸዋለን? ስኬለር እንላቸዋለን ማለት ነው። ቬክተሮችን ደግሞ እንይ። this is point A ልበል እንደቀድሙ and this is point B, this is the ground assume and this is the object at point A initially ያለ ኦብጀክት ነው ልበል and ይሄንን ኦብጀክት ገፍታችሁ after a certain time እዚህ ጋር መጣችሁት ልበል። ኦኬ then ምን ያህል ነው ዲስፕሌስ ያደረጋችሁት ይሄንን ኦብጀክት? ከዚህ አንስታችሁ ወደዚህ ብታመጡት ምን ያህል ርቀት ሄዷል? ዲስታንስ ቅድም በለካ ነው መሰረት ዲስታንስ is equals to 20 ሜትር ቢሆን ይሄ 20 ሜትር አምጥቼዋለሁ። then assume this is the direction of east ልበልና ይሄን ኦብጀክት አንስቼ ወደዚህ አምጥቼዋለሁ እያልኩ ነው። ይሄን ያህል ዲስታንስ ዲስፕሌስ አድርጌዋለሁ። ግን ወዴት አቅጣጫ ሊገለጽ ቢፈለግ ኦኬ ወዴት አቅጣጫ ነው የተገፋ? toward the right or toward the left ወደ ላይ ወደ ታች የሚለውን መግለጽ ብንፈልግ this distance becomes displacement ይሆናል። ኦኬ the vector version of distance displacement ቬክተር የሆነውን ዲስታንስ ምን እንለዋለን? displacement is equals to 20 ሜትር to east ብላችሁ ትገልጹታላችሁ ማለት ነው። ወዴት ነው የገፋችሁት? from point A to point B toward the east direction ነው የገፋችሁት። ስለዚህ ዲስታንስ እንደምታዩት ምን ያህል እንደገፋችሁት ብቻ የምንናገርበት ነው። ምን ያህል ርቀት ገፋችሁት። ዲስፕሌስመንት ግን ምን ያህል ርቀት እንደገፋችሁት ወዴት አቅጣጫ የሚለውንም አብሮ ጨምሯል። ስለዚህ ዲስፕሌስመንት an example of ምንድነው? ቬክተር ኳንቲቲ ነው ማለት ነው። እሺ ቬክተር ኳንቲቲ ነው። ሁል ጊዜ ዲስታንስ እና ዲስፕሌስመንት እኩል አድርጋችሁ እንዳታስቧቸው። ከዚህ እንደምታዩት ቲዮኒ ማግኒቲዩዳቸው ሊለያይ ይችላል፣ እኩል ሊሆን ይችላል። እሱን ወደ ኋላ ስንማማር እናያለን። ዲስታንስ እና ዲስፕሌስመንት መቼ ነው እኩል የሚሆኑ፣ መቼ ነው ሁለቱ የተለያዩ ቫልዩ የሚኖራቸው የሚለውን የምናየው ይሆናል። ግን እዚህ ተናግሬ መሄድ ስላለብኝ ሁል ጊዜ እኩል አይደሉም። but the vector version of distance displacement ይባላል። ስለዚህ ዲስፕሌስመንት እና ዲስታንስ የተለያዩ ነገሮች ናቸው። ዲስታንስ ስኬለር ኳንቲቲ ነው። ዲስፕሌስመንት ቬክተር ኳንቲቲ ነው። እዚህ ጋር እንደምታዩት this is the magnitude and this is the direction. magnitude and direction ካለበት ምን ብለናል? this is magnitude and this one is direction ነው። ይሄ 20 ሜትር የሚለው ቅድም አይተናል፣ መጠንን የሚናገር ነው። መጠን ፕላስ ዳይሬክሽን ፕላስ ዩኒትስ ኦፍ ሜዠርመንት ዲስፕሌስመንት እዚህ ጋር የያዛቸው ማለት ነው። ስለዚህ ዲስፕሌስመንት አንድ የቬክተር ኳንቲቲ ኤግዛምፕል ነው ማለት ነው። ሌላ assume this is point A አሁንም point B this is the ground ዛ መኪና መኪና አይመስልም and toward this direction ነው የሚሄድ ልበል። ስፒዷ ቅድም እንዳየነው the speed of this car to move from point A to point B ለመምጣት ይሄን ያህል ነበር ብዬ 10 ሜትር per second ነበር ስፒዷ። ስፒድ an example of ምንድነው? ስኬለር ኳንቲቲ ነው፣ መጠንና ዩኒትስ ኦፍ ሜዠርመንት። but የዚህ ቬክተር ቨርዥኑ ቬሎሲቲ እንለዋለን። ፍጥነትን የሚገልጽ ነው። ስፒድም ቬሎሲቲም the velocity of this car ብዬ 10 ሜትር per second to east ብል ወደ ኢስት አቅጣጫ ነው እየተጓዘች ያለች ብል this is the east ብዬ ወደ ኢስት ነው እየሄደች ያለችው። from point A to point B ስትሄድ ወደ ኢስት ነው እየተጓዘች ያለችው። ፍጥነቷ ምን ያለው 10 ሜትር per second። ስለዚህ ይሄ ቬሎሲቲ የምታዩት ምን አለው? this is the magnitude 10 የምትለው ሜትር per second indicates the units of measurement and east የሚለው ዳይሬክሽንን ያመለክታል። ስለዚህ ምን ለማለት ነው? ስፒድ ስኬለር ኳንቲቲ ነው፣ በመጠን ብቻ የሚገለጽ። ቬሎሲቲ ግን the vector version of speed ነው። ምን ይኖረዋል? አቅጣጫን ይጨምራል ማለት ነው። ቬሎሲቲ another example of ምንድነው? ቬክተር ኳንቲቲ ነው ማለት ነው።
ምክንያቱም ቬሎሲቲን ሁሉ ጊዜ ስንገልጽ መጠኑን እናገራለን የለካንበትን ዩኒት እናስቀምጣለን and then ዳይሬክሽኑን ወዴት ነው የተጓዘ የሚጓዘው አካል ያንድን የሚጓዝ አካል ቬሎሲቲ የምትፈልጉ ከሆነ ወዴት አቅጣጫ የሚለው አብሮ መጨመር አለበት እሱ ከተጨመረ ደግሞ የግድ ቬሎሲቲ ምን ያደርገዋል ቬክተር ኳንቲቲ ያደርገዋል ወይም የግድ ቬክተር ኳንቲቲ እንለዋለን ሲገለጽ ኤክስፕረስ እናደርገው ዳይሬክሽን ስለምንጨምርበት acceleration of የሆነ የሚሄድ ሙቭ የሚያደርግ የሆነ ኦብጀክት ወስጄ 2 ሜትር per second square to west ብዬ ባስቀምጥ to the west direction ብል this is the magnitude this is the units of the measurement and this is the direction ስለዚህ acceleration እናያለን እየተማማረን ስለሄድ an example of ምንድነው vector quantity ነው clear የሆነ example ሌላ this is the ground assume and this is the object on this ground level and if you apply 10 newton force toward this direction okay ወደዚህ አቅጣጫ 10 ኒውተን ብትገፉት ይሄን አካል and assume this is the west direction and this is the east ብዬ ባስቀምጥ ወዴት ነው እየገፋችሁት ያለውት እየገፋችሁት ከሆነ ፎርስ ነው እየሰጣችሁት ያለውት ለዚህ ኦብጀክት አፕላይ ያረጋችሁ ኤግዘርት ያረጋችሁ ያለው this amounts of force ነው እና ያለን ይሄንንም ወዴት አቅጣጫ ነው towards the west direction ስለዚህ 10 ኒውተን to west ብዬ ባስቀምጥ to the west direction ብል ምን ያህል ነው ማግኒቲዩዱ 10 ኒውተን 10 n ምንድነች መለኪያው የፎርስ መለኪያ ኒውተን and ዳይሬክሽኑ ደግሞ ምንድነው toward the west direction ነው እየገፋውት ያለውት ስለዚህ ፎርስ ሌላ የቬክተር ኳንቲቲ ምሳሌ ነው ብዙ ቬክተር ኳንቲቲዎች በፊዚክስ ውስጥ አሉ linear angular momentum weight torque electric field magnetic field electrical dipole moment magnetic dipole moment እጅግ በጣም ብዙ መጥራት እንችላለን እነዚህን አስተዋውሻለሁ ያላስተዋወስኳቸው ካሉ አሁንም ቬክተር ኳንቲቲ ይሄም ቬክተር ነው ስኬላር ነው ያላችሁ ልትወያዩባቸው ትችላላችሁ እነዚህን ቪዲዮዎች የምናዘጋጀው ተማሪዎች ይያዩ እንዲወያዩበት ነው ከሌላ አንግል ወይም አላማ አይደለም ስለዚህ ልጽፉልን ትችላላችሁ ሌላው how to represent scalars and vectors ነው እንዴት ነው ሪፕሬዘንት የምናረጋቸው ስኬላርንና ቬክተር ሪፕሬዘንቴሽን የግድ ያስፈልገናል ኦኬ እንዴት ነው ሪፕሬዘንት የምናረጋቸው የሚለውን እንይ ስለዚህ መጀመሪያ የምናየው scalar representation ነው simply we can represent scalars by letters ሌተሮችን በማስቀመጥ we can represent these physical quantities ስኬላርን simply ሌተር በመጻፍ represent ማድረግ እንችላለን ኦኬ ምን ማለት ነው በኤግዛምፕል እያየን እንሂድ ስለዚህ በሌተርስ represent እናደርጋለን ማለት ለምሳሌ distance scalar quantity ነው ብለናል ማስ ስኬላር ነው ቴምፕሬቸር ታይም ወርክ ቮሊዩም እዚህ ጋር የምታዩቸው እንደ ሁሉም ስኬላር ኳንቲቲዎች ናቸው ስለዚህ ስኬላር ኳንቲቲዎችን በመንድነው በቀላሉ በሌተር ሪፕሬዘንት ማድረግ እንችላለን ማለት ዲስታንስ ሪፕሬዘንቴሽን ኤስ ብዙ መጽሐፍ ላይ ዲስታንስ ሪፕሬዘንት የሚደረግ ሃይ ስኩል የምትማሩ ሊሆን ይችላል እዚ ፍሬሽማን ኮርስ ሊሆን ይችላል ኤስ indicates the distance representations of distance s ነው mass represented by small m temperature capital T time small t work capital W and volume V ስለዚህ ምን ያረኩ ነው ሪፕሬዘንት ያረኩ ነው እነማንን ስኬላር ኳንቲቲዎችን እንዴት ነው ሪፕሬዘንት ያረኳቸው ያሉት by using simple letters በቃ ዝም ብላችሁ የፈለጋችሁት ሌተር ሪፕሬዘንት ልታረጉ ትችላላችሁ ግን የሚያስማማን ሪፕሬዘንቴሽን ስላላቸው ኦኬ ማስን የግድ በኤም ሪፕሬዘንት ማድረግ ያለብን መጽሐፍ ላይ በብዛት ሳይሆን ሁሉም እኔ ከማቀው የፊዚክስ መጽሐፍ በሙሉ m indicates the mass of an object ነው የሆነ ኦብጀክትን ማሱን ነው የሚናገር ዲስታንስ ብዙ ጊዜ ሪፕሬዘንት የሚደረግ s ነው ግን እኛ ሌላ ሪፕሬዘንቴሽን ልንሰጠው እንችላለን the distance along the x ከሆነ x the distance along the y ከሆነ y በy ዳይሬክሽን ያለ ዲስታንስ ከሆነ ብዙ ጊዜ y እንላለን በx ዳይሬክሽን በz ካለ z ሃይ ስኩል ላላችሁ ዲስታንስ ሪፕሬዘንት
የሚደረገው በኤስ ነው። ኦኬ ካርቲዚያን ኮኦርዲኔት ስንጨምርበት ካርቲዚያን ኮኦርዲኔት ማለት ኤክስ ዋይ ዜድ ኮኦርዲኔት ስንጨምርበት the motion of an object along the x axis ከሆነ distance represented by x ብቻ ነው። the motion of an object along the y ከሆነ በy represent እናደርጋለን። ስንቀያየራቸው እየተናገርኩ ይሆናል ማለት ነው። ስለዚህ በዚህ represent ልናደርጋቸው እንችላለን። ስኬላር ሪፕሬዘንቴሽን እጅግ በጣም ቀላል ነው። ሌተር በመጠቀም simply we can represent any scalar quantities ኦኬ የፈለጋችሁትን ሌተር በመጠቀም ሪፕሬዘንት ማድረግ ትችላላችሁ። ግን የሚያስማማን ማስን በኤም ቲን በቲ ቴምፕሬቸርን በካፒታል ቲ ያለን የራሳቸው የሆነ መጽሐፍ በብዛት መጽሐፍ ላይ የምንጠቀምባቸው ስለሆኑ በእነዚህን እንጠቀማለን። እሱ ለማለት ነው። ሌላው የሚሆን how to represent vector ኳንቲቲዎችን እንዴት ሪፕሬዘንት እናርግ ነው። there are two different kinds of representations of vector አለ። ሁለት አይነት representations of vector አለ። ስለዚህ እዚህ ጋር እንደምታዩት ሁለት አይነት representation vector አለ። ቬክተርን በሁለት አይነት መልኩ በሁለት አይነት መንገድ ሪፕሬዘንት ልናደርገው እንችላለን። የመጀመሪያው algebraic representations of vector ነው። ሌላኛው geometric representations of vector ነው። ስለዚህ የሁለቱ ልዩነት ምንድነው የሚለውን እያየን እንሂድ። ወይም አልጀብሪካሊ ሪፕሬዘንት ስናደርግ እንዴት ነው ጂኦሜትሪካሊ እንዴት ሪፕሬዘንት እናደርጋለን ቬክተርን የሚሉትን እንይና እንጨርሳለን። የመጀመሪያው የሚሆን algebraic representations of vector በሁለት አይነት ብለናል። አንደኛው የመጀመሪያው algebraic ነው። ሶ algebraic representations of vectors እንዴት ነው ሪፕሬዘንት የምናደርጋቸው algebraically by using letters እንደ ስኬለሩ by using letters ነው ተጠቅመን ሪፕሬዘንት የምናደርገው። ለምሳሌ የሆነ ፊዚካል ኳንቲ በኤ ቬክተር ኳንቲ በኤ ሪፕሬዘንት ቢደረግ እና እንደዚህ ተብሎ ቢገለጽ ኦኬ this is algebraic representations of vector ነው። እንዴት ነው ቬክተር መሆኑን ያወቁት? letters with an arrow on top ከሆነ ኦኬ or letter with an arrow above them from this letter ላይ እንደምታዩት ምን ይዟል? አሮ ይዟል። a with this arrow ከተገለጸ ላዩ ላይ አሮ ካለው እንደዚህ አሮ የያዙት በሙሉ ሪፕሬዘንት የሚያደርጉት ማንን ነው? የሆነ ቬክተር ኳንቲቲ ነው ሪፕሬዘንት የሚያደርጉት። this arrow indicates a represent some vector quantity ነው እያደረገ የሆነን ቬክተር ኳንቲቲ ሪፕሬዘንት እያደረገ ነው እያለኝ ነው a እቺ አሮ የምታመለክተው ቬክተር በሙሉ አቅጣጫ አላቸው። ስለዚህ any representations of letters with arrow on top ምን እንለዋለን? ቬክተር ሪፕሬዘንቴሽን። ሲ ብዬ ሪፕሬዘንት ባረግ አሁን ፎርስን አይታችሁት ከሆነ ኤፍ ይደረግና ከላዩ ላይ አሮ ይደረጋል። ምን ማለት ነው? ፎርስ ኢዝ ምን እያለኝ ነው? ቬክተር ኳንቲ። ቬክተር ስለሆነ ቬክተር ኳንቲቲዎችን አልጀብሪካሊ ሪፕሬዘንት ሳረግ ከላያቸው ላይ አሮ አስቀምጥባቸዋለሁ። ኦኬ this is algebraic representations of vector እንለዋለን ማለት ነው። this arrow indicates ምንድነው? force is a vector quantity እያለኝ ነው ማለት ነው። or in other way እንደዚህ ሪፕሬዘንት ላደርገው እችላለሁ። letters with bold face ኦኬ bold face ሌተር በመጻፍ a on this one is the bold face የደመቀ a ኦኬ የደመቀ b አርጌ እንደዚህ አርጌ አድምቄ this is the representations of algebraic representations of vectors with bold face letter represent ማድረግ ይችላል። ግን it is hard to do in handwriting ኦኬ ምንም በእጅ አይመችም ለመጻፍ። ስለዚህ this one is the better እንደዚህ አይነት representation የተሻለ ነው። letters with an arrow on top ከዚህ ጋር ኮምፔር ስናደርገው የተሻለ ነው። በእጃችን አድምቀን ሪፕሬዘንት ከምናደርግ ብዙ መጽሐፍ ላይ በዚህ አለ። መጽሐፍ ላይ በብዛት ቦልድ ፌስ ሌተር ናቸው በዛ ነው ሪፕሬዘንት የሚያደርጉት። ግን ለኛ ሃንድ ራይቲንግ ይሄ የተሻለ ነው። ሌላኛው ሪፕሬዘንቴሽን ሁለተኛው ጂኦሜትሪክ ሪፕሬዘንቴሽንስ ኦፍ ቬክተር ነው። ቬክተርን ጂኦሜትሪካሊ ሪፕሬዘንት ማድረግ እንችላለን። ምን ማለት ነው? by drawing a line this is one point this is another point p1 p2 ልበልና this is the starting points of this line ብዬ እንደዚህ አይነት ላይን ሰርቼ ቶፑ ላይ አሮ እንደዚህ አሮ ሄድ መጨመር then this is
ምን ማለት ነው? ጂኦሜትሪክ ሪፕሬዘንቴሽንስ ኦፍ ቬክተር ነው። ጫፉ ላይ አሮ አሲዛችሁ ላይን መሳል ኦኬ ምን ማለት ነው? ምን አይነት ሪፕሬዘንቴሽን ነው? ጂኦሜትሪክ ሪፕሬዘንቴሽንስ ኦፍ ቬክተር። ስለዚህ we can represent vectors by drawing a line with an arrow at its tip. ቲፑ ላይ አሮ በማስቀመጥ ላይኑ ላይ ጫፉ ላይ አሮ በማስቀመጥ we can represent vectors. Okay, this arrow or this tip indicates the directions of the vector. እቺ የምታመለክተው ዳይሬክሽን ታመለክታለች። and the length of the line, this length of the line indicates the magnitude. okay, የላይኑ ትልቅነትና ትንሽነት የሚያመለክተው ምን ያህል ነው ማግኒቲዩዱ ቬክተሩ። ኦኬ ትልቅ ከሆነ ትልቅ ቬክተር ነው፣ ትንሽ ከሆነ ትንሽዬ ነች። ስለዚህ this arrow on this step indicates the directions of the vector. so p1 ን ምን እንለዋለን? starting position or tail እንለዋለን። this point is known as ለቬክተር ምን እንላታለን? tail ይባላል ብዙ ጊዜ። the starting points of the line of the vector tail እንለዋለን and the end points of the vector head እንለዋለን ማለት ነው። ስለዚህ tail head የምንለው ለቬክተር ነው። የመጀመሪያውን ፖይንት ስታርቲንግ ፖዚሽኑን የቬክተሩን ምን እንለዋለን? tail and ending ፖዚሽኑን ምን እንለዋለን? head እንለዋለን። okay, this is geometrical representations of vector. ሌላው ምንድነው? ላይኑ the length of the line indicates the magnitude of the vector ያልነው assume this is vector a ልበል and this is vector b ፖይንት የሚያደርጉት በተመሳሳይ አቅጣጫ ነው። ኦኬ ይሄን አይተናል። በቃ letters with arrow on top ምንድነው? vector representation። ለዛ ነው ላያቸው ላይ ቬክተር ምልክት ማድረግባቸው። ይሄ ቬክተር a የሚባል ቬክተር ነው። starting from this point and to this point a የሚባል ቬክተር። ይሄ ቬክተር ደግሞ from this point to this point ያለ ነው b የሚባል ቬክተር። የትኛው ነው ትልቅ? which one is larger ብትባሉ the magnitude of b greater than the magnitude of a ትላላችሁ ማለት ነው። by observing this ላይኑን ብቻ በማየት b ከa ይበልጣል። ይሄ ማግኒቱድ ሪፕሬዘንቴሽንስ ኦፍ ቬክተር ነው። በሚቀጥለው እናየዋለን። በሚቀጥለው ክላስ ግን ማግኒቱድ ዝም ብላችሁ ሐሳቡን ውሰዱ። b greater than a ምክንያቱም b ትልቅ ላይን ነው compared to a b ላይኑ ይበልጣል። ስለዚህ ይሄ የላይን ርዝመት ምን ነው የሚያመለክት? magnitude of the vector and the head እንዳትረሱት indicates the directions of the vector. ስለዚህ ሁለቱም vectors lays on the same direction a and b በተመሳሳይ አቅጣጫ ነው ያሉ። ስለዚህ የዛሬው ክላስ ይሄንን ይመስላል። I think በዚህ ክላስ ቬክተርን እና ስኬላርን ለይተንበታል። እንዴት ነው ቬክተርና ስኬላርን ሪፕሬዘንት ልናደርግ የምንችለው የሚለውንም አውቀንበታል ብዬ አስባለሁ። አስተያየት ካላችሁ ልጽፉልን ትችላላችሁ። ጥያቄዎች ካላችሁ ሊኩን ትችላላችሁ። ይሄን ይመስላል። እናመሰግናለን።